ተከታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በዛሬው ዕለት ይችላልችሁ የቀረብኩት ርዕስ የወራባ መዛባት በሚል ነው። ሚኒስትሪያል ዲስኦርደር እንግዲህ ሴቶቻችንን በጣም ያሰቃየ ያለ ብዙ ጊዜ የሚያስጨንቃቸው አንዱ ችግር የወራባ መዛባት ነውና ከሱ ጋር ተያያዘ ለግንዛቤ ይረዳል ብዬ አዘጋጅቼ ዛሬ ቀርቤያለሁ። በዚህ ርዕስ ውስጥ እንግዲህ አንድ ሰባት ነገሮችን ያነሳን ንወያያለን። የመጀመሪያው ርዕስ ስለ ጤናማ የወራባ ሂደት የተወሰነ ጽንሰ ሐሳብ ገለጻ አድርጋለሁ። በሁለተኛ ደረጃ ጤናማ ያልሆነ የወራባ ውደቶችን ዝርዝር አርገን እናያለን። ወደ ስምንት አይነት የወራባ መዛባት አይነቶችን እናያለን። በሶስተኛ ደረጃ የምናየው ጤናማ ያልሆነ የወራባ ውደቶች መነሻ ምክንያቶች የምንላቸውን ኮዝ ኦፍ ሚኒስትሪያል ዲስኦርደር እናያለን። በአራተኛ ደረጃ የምናየው የወራባ መዛባት ጠቋሚ ምልክቶች የምንላቸው ወይም ሳይን ኤንድ ሲምፕተምስ ኦፍ ሚኒስትሪያል ዲስኦርደር እናያለን። በአምስተኛ ደረጃ ደግሞ የልየታ ዘዴዎችን ዲያግኖሲስ ሜቶድስ ኦፍ ሚኒስትሪያል ዲስኦርደር የምንላቸው እናያለን። በስድስተኛ ደረጃ የተዛባ የወራባ ሕክምና ዘዴዎችን አጠር ባለ መንገድ እናያለን። በሰባተኛ ደረጃ ደግሞ ጠቅላላ ያሉ 15 የሚሆኑ ሙያዊ የጥንቃቄ ምክሮችን እናስተላልፋለን። እንግዲህ የዛሬው ርዕስ ይህን ይመስላል። በዚህ ርዕስ ውስጥ ያሉ ነገሮችን ለተቸገሩ ወገኖቻችን እንዲደርስ ከዚህ በፊት ሰብስክራይብ ያላደረጋችሁ ሰብስክራይብ አድርጉ፣ ላይክ እንዲሁም ሼር አድርጉላቸው። ምክንያቱም ይህን መልእክት በማግኘት ከችግራቸው መፍትሄ የሚያገኙ ሰዎች ሊኖሩ ስለሚችሉ ሰብስክራይብ፣ ላይክ እና ሼር ማድረጎ አላፊነቱን መወጣት ነውና አይርሱት። ከዚህ በመቀጠል ቀጥታ ወደ ለቱ ትምህርት ነው የምሄደው። በመጀመሪያ ደረጃ የምናየው የጤናማ የወራባ ሂደት ጽንሰ ሐሳብ ነው። እንግዲህ ጤናማ የወራባ የምንለው ምን ሲሆን ነው? የአብዛኞቹ ሴቶቻችን የወራባ በአማካኝ በየ28 ጊዜውን ጠብቆ ይመጣል ተብሎ የሚታሰበው እንግዲህ 28 ቀን ብዙ ጊዜ የወራባ በ28 ቀን መጣ ቀኑን ከያነሰ ጨመረ እንላለን። ይሄ 28 እንግዲህ አማካይ ዋጋ ነው። ነገር ግን ብዙ መጽሐፍት እንደሚያሳዩት የወራባ ሳይክል ከ21 ቀን እስከ 35 ቀን ባለው ሬንጅ ውስጥ ሊመጣ ይችላል። ስለዚህ 22 ቀን ላይ የወራባ የመጣ ሴትና 34 ቀን ላይ የወራባ የመጣ ሴት ሁለቱ ኖርማል ወይም ጤናማ የወራባ ዑደት ነው የሂደታቸው ተብሎ ነው የሚወሰደው። ምክንያቱም 28ን አማካኝ አቬሬጅ ዋጋ ነው እንጂ የግድ 28 የሁሎችም ላይ መጣ ይችላል ቀኑን ጠብቆ። ነገር ግን ከበየ 21 22 ቀኑ እና በየ 35 34 ቀኑ ቢመጣ ራሱ ይሄ ጤናማ የወራባ ዑደት ተብሎ ነው የሚወሰደው። ስለዚህ በየ 21 ቀኑ የመጣ አስቸገረኝ፣ በየ 34 ቀኑ ነው የሚመጣ ዘገየብኝ የሚል ጭንቀት ያላችሁ እህቶቻችን ካላችሁ ይሄ ጤናማ የወራባ ዑደት ውስጥ ነው የሚወሰደውና ከጭንቀታችሁ እንድትወጡ የሚል ምክር አለኝ። በተጨማሪም እንግዲህ አንዴ መፍሰስ የጀመረ የወራባ በአማካኝ አንዳንዶች ከ2 እስከ 7 ይላሉ፣ ብዙዎች ደግሞ ከ3 እስከ 7 ቀን ባለው ይቆማል ተብሎ ይጠበቃል። ስለዚህ ዛሬ መፍሰስ የጀመረ ከዛሬ 3 ቀን እስከ ዛሬ 7 ቀን ባለው ውስጥ የሚቆም አለበት ማለት ነው። እንግዲህ ጤናማ ተብሎ ለመሰየም ከ21 እስከ 37 ቀን ባለው ውስጥ መፍሰስ አለበት። ሲቀጥል ደግሞ ፍሰቱ ከ3 እስከ 7 ቀን አቬሬጅ 5 ቀን አካባቢ ፈሶ ሊቆም ይገባል ተብሎ ነው የሚጠበቀው። እነዚህ ነገሮች ካሟላ እንግዲህ ጤናማ የወራባ ብለን ነው የምንወስደው። ከዚህ ሬንጅ ውስጥ ማለትም ከ21 ቀን ቀድሞ ወይም ደግሞ ከ35 ቀን ዘግይቶ የሚመጣ የወራባ ጤናማ ያልሆነ የወራባ ተብሎ ነው የሚጠራው። 50 እስከ 75% የሚሆነው የወራባ ይዘት ደም ነው። ቀሪው ደግሞ ያው ጽንስ ለመቀበል የተዘጋጀው የማህፀናችን ክሬ ኢንዶሜትሪየም ቲሹ መጸነሱ ሲያቆም እሱ ተሰባብሮ ይወጣልና የሱ ብትስጣሽና ሙከስ ነው የወራባ እንግዲህ ከደም ጋር ተቀላቅሎ የሚመጣው። 57 እስከ 75% ያለው ደም ነው። ጤናማ የሆነ የወራባ እንግዲህ አንዱ መለያው አይረጋም ወይም አይጓጉልም። በቃ ንጹህ በደም መልክ ነው የሚወጣው። የጓጉለ የረጋ ነገር አይኖረውም።
እንግዲህ ስለ ጤናማ የወር አበባ ይሄን ያህል ካል በዋናነት ትኩረት ሰጠን እንድናየው የፈለግኩት እዚህ ጤናማ ያልሆኑ የወር አበባ አይነቶችን ነው። እንግዲህ አንድ 8 አካባቢ የወር አበባ አይነቶች ጤናማ ያልሆኑ የወር አበባ አይነቶች አሉ። እነሱን እያነሳውን ገለጻ አድርጋለሁ፣ ተከታተሉኝ። እንግዲህ የመጀመሪያ አንደኛው የወር አበባ አይነት ጤናማ ያልሆነ የወር አበባ አይነት ሚኖራጃ ወይም ሃይፐር ሚኖሪያ የሚባለው ነው። ይህ እንግዲህ የወር አበባ አይነት በወር አበባ መምጫ ቀኑን ጠብቆ ነው የሚመጣው። አመጣጡ በሬጉላር ባል ነው። ከ21 እስከ 35 ባለው ቀን ውስጥ ቀኑን ጠብቆ ነው የሚመጣው። ነገር ግን የወር አበባ ሲፈስ መፍሰስ የሚገባው የመጠን ደረጃ አለ። በዚህ ጊዜ ግን የሚፈሰው የወር አበባ ከመጠን ያለፈና ለብዙ ቀን ይፈሳል። እንግዲህ መጠኑ ያው በሳይንሳዊ የራሱን የቻለ በኤምኤል ደረጃ 30 ኤምኤል እስከ ማክሲመም እስከ 70 80 የሚባል ነገር አለው። ከዚያ በላይ ሲሆን እና በቀን ደረጃ ደግሞ ከ3 እስከ 7 ብለናል። እንግዲህ ከ3 ቀን ባነሰ ወይም ደግሞ ከ7 ቀን በላይ 8 ቀን 9 ቀን 10 ቀን ከዚያም በላይ የሚቆይ ከሆነ ይሄ ሚኖራጃ ወይም ሃይፐር ሚኖሪያ እንለዋለን። ሁለተኛው አይነት የወር አበባ ጤናማ ያልሆነ የወር አበባ አይነት ኦሊጎ ሚኖሪያ እንለው ነው። ይሄ ደግሞ ብዙ ጊዜ ከቀኑን አሳልፎ ነው የሚመጣው። ከ35 ቀን በላይ ዘግይቶ ነው የሚመጣ። ይህ ሲሆን ኦሊጎ ሚኖሪያ እንለዋለን። ሶስተኛው አይነት የጤናማ ያልሆነ የወር አበባ አይነት ሜኖ ሜትሮጂያ እንለዋለን። ሜኖ ሜትሮጂያ እንግዲህ ይህ ደግሞ ብዙ የደም በተደጋጋሚና ለረጅም ሰዓት ይህ ነው የተባለ ዑደት የለው። እንግዲህ ፍሪኩዌንት ተደጋጋሚ፣ እንዲሁም ኢሪጉላር ወይም ጊዜውን ያልጠበቀ መደበኛ በዚህ ቀን ይመጣል ያልተባለ የፍሰት አይነት ነው። ብዙ ነው በደም ደረጃም የሚመጣው ተደጋጋሚ ፍሪኩዌንት ነው። ለረጅም ሰዓት ማለትም ከ8 ቀን በላይ 7 ቀን በላይ 8 እና ከዚያ በላይ ቀን የሚፈስ ከሆነ ይሄን ሜኖ ሜትሮራጃ እንለዋለን ማለት ነው። አራተኛው አይነት ደግሞ ፖሊ ሚኖሪያ የምንለው ነው። ይህ ደግሞ ቅድም ኦሊጎ ሚኖሪያ ብለናል። ኦሊጎ ሚኖሪያ ስንል ከ35 ቀን በላይ ዘግይቶ የሚመጣ ነው ብለናል። ፖሊ ሚኖሪያ ስንል ደግሞ በተደጋጋሚ መደበኛ የወር አበባ ከ21 ቀንና ከዚያ በታች ባነሰ ኢንተርቫል የሚፈስ ከሆነ፣ በ10ኛው ቀን ሁሉ የሚመጣ ከሆነ፣ በ12ኛው ቀን ሁሉ የሚመጣ ከሆነ፣ በ17ኛው ቀን ሁሉ የሚመጣ ከሆነ፣ እንዳጠቃላይ ከ21 ቀን በታች በተደጋጋሚና መደበኛ የወር አበባ ፍሰት ከ21 ቀን በታች ከሆነ ይህን ፖሊ ሚኖሪያ ብለን እንጠራዋለን። ቀጣይ የምናየው ሜትሮራጃ የሚባለው ነው። ይሄ ደግሞ ያው እንግዲህ ኢሪጉላር ይሄ ነው የተባለ የፍሰትን ጊዜ ገደብ የለውም። በቃ ብቻ ደስ ባለው ጊዜ ይመጣል። ጊዜው ሳይጠብቅ የሚመጣ ከሆነ እንደተቀላላ ሜትሮራጃ እንለዋለን። ይሄኛው ደግሞ በስድስተኛ ደረጃ የምናየው ሃይፖሚኖሪያ የምንለው ነው። ሃይፖሚኖሪያ ማለት ደግሞ የደም ፍሰቱ ትንሽ ነው። መፍሰስ የሚጠበቅበት እንግዲህ የወር አበባ ገደብ አለው። መብዛት ብቻ ሳይሆን ትንሽም ሲባል የሚፈሰው መጠን አለው። ስለዚህ ከዚያ መጠኑ በጣም አንሶ ነው የሚመጣው። ግን የሚመጣው ጊዜውን ጠብቆ ነው። እንደውም አንዳንዴ ኢቭን ቪዚብል ሆኖ ላያዩት ይችላሉ ሴቶች እናቶቻችን እህቶቻችን። ስለዚህ ይሄ መጠኑ የፍሰት መጠኑ በጣም የሚያንስ ከሆነ ሃይፖሚኖሪያ እንለዋለን። ይሄኛው ደግሞ ኢንተርሜንስትሩሻል ብሊዲንግ የምንለው ደግሞ ከመደበኛ የወር አበባ ዑደት ውጭ በመጠኑ አነስተኛ ሆኖ በማንኛውም ሰዓት የሚከሰት የወር አበባ ፍሰት ነው። እንግዲህ መደበኛ የወር አበባ የሚፈስበት ጊዜ አለ። ያ እንዳለ ሆኖ ግን ትንሽ የሆነ የወር አበባ ነው ለማለት የሚያስቸግር ትንሽ በመጠኑ አነስተኛ የሆነ የወር አበባ አይነት ትንሽ የሚፈስ ከሆነ የኢንተርሜንስትሩሻል ብሊዲንግ እንለዋለን። ሌላው አሜኖሪያ ነው። አሜኖሪያ ማለት እንግዲህ የወር አበባ ከ90 ቀን ወይም 3 ወርና ከዚያ በላይ ሳይታይ ከቆየ ነው። አንደኛ ደረጃ በዚህ መንገድ ሊከሰት ይችላል። ሁለተኛ ደረጃ ደግሞ ወጣት ሴት ጡት ማጎጥመጥ ከጀመረች በ3 አመት ውስጥ ወይም ደግሞ በ15 እስከ 16 እድሜ ክልል የወር አበባ ትጀምራለች ተብሎ ይጠበቃል። ነገር ግን ጡት ያጎጥጉጣ 3 አመት ሞልቷት ምንም አይነት የወር አበባ ካላየች፣ እንዲሁም አንድ ወጣት ሴት 15 ወይም 16 አመት ሞልቷት የወር አበባ ካላየች ይሄ አሜኖሪያ እንለዋለን። የወር አበባ አለመታየት እንግዲህ የወር አበባ እንዳይመጣ የሚያደርጉ የተለያዩ ምክንያቶች አሉ። እነሱን በሂደት እናያቸዋለን። እንግዲህ ጠቅለል አድርገን ጥርጥር ባለ መንገድ ወደ 8 አይነት የተዛባ የወር አበባ አይነቶችን አየን። የነዚህ የተዛቡ የወር አበባ አይነቶች
ምክንያታቸው ምንድን ነው? the causes of menstrual disorder የምንላቸውን እናያለን። እዚህ ደግሞ ሴቶች የማህፀን ሐኪም ዘንድ ከሚገኙበት በጣም የተለመዱ ምክንያቶች አንዱ እንግዲህ ይሄ ጤናማ ያልሆነ የወር አበባ ፍሰት ነው። የወር አበባ መታወክና ምልክታቸው የሴቶችን የዕለት ተዕለት ኑሮ ሊያውቁ ይችላሉ። በተጨማሪም የማህፀን አቅሟንም ሊነኩ ይችላሉ። እስከ መጨረሻው እየከበዱ ከመጡም የወልድ እንዳይኖር መካንነትን ሁሉ ሊያመጡ ይችላሉ። እና እነዚህ ምክንያቶችን እንግዲህ ዘርዘር አድርገን እናያለን። አንደኛው እንግዲህ የተዛባ የወር አበባ የሚያመጣ ተብሎ የሚወሰደው ማህፀን ላይ የሚያድጉ እባጮች ዩትራይን ፋይብሮይድስ ኤንድ ፖሊፕስ የሚባሉ አሉ። እንግዲህ ማህፀን ላይ የሚያድጉ እብጠቶች አሉ። ተንጠልጥለው የሚገኙ ፖሊፕስ እንላቸውም ሌሎችም እንግዲህ መገኘት የሌለባቸው ግን እንደዚህ አይነት ነገሮች ይከሰታሉ። በዚህ ጊዜ የወር አበባ ሊዛባ ይችላል። የዚህ እንግዲህ ብዙ ጊዜ ምልክት አያሳይ አይነት እባጮች፣ ነገር ግን ምልክት የሚያሳይ ከሆነ የወር አበባ በጣም እንዲበዛና ለብዙ ቀን እንዲፈስ ያደርጋል። ሌላው ለደም ማነስ ያጋልጣል። ምክንያቱም ብዙ ጊዜ በቃ ደም ይፈሰክ ከሆነ ለደም ማነስ ያጋልጣል። ሌላው የወር አበባ ዑደቱ ሳይደርስ በመሃል ይመጣል። በዚህ ጊዜ ሌላው ከባድ የሆነ የሆድ ቁርጠት ሊያመጣ ይችላል። ብዙ ጊዜ ቁርጠት ከሚመጣባቸው አንዱ ወር አበባን ተከትሎ ቁርጠት ከሚመጣባቸው ምክንያቶች አንዱ የማህፀን ላይ የሚያድጉ እባጮችና ፖሊፕስ የምንላቸው ተንጠልጥለው የሚገኙ ነገሮች ናቸው። ሌላው በዚህ ጊዜ እንግዲህ ምልክት ካሳየ ሽንት ቶሎ ቶሎ ሊመጣ ይችላል። በተቃራኒው ደግሞ የመጣው ሽንት ለመስናት የህመም ስሜት ይኖራል። ሌላው በግብረ ስጋ ግንኙነት ወቅት ህመም ይኖራል። እንግዲህ ግብረ ስጋ ግንኙነት አንዱ የሰው ልጅ ከሚደሰትባቸው ሁኔታዎች አንዱ ነው። ነገር ግን በዚህ ጊዜ በግብረ ስጋ ግንኙነት ወቅት ህመም ስለሚኖር ከደስታ ይልቅ ግብረ ስጋ ግንኙነቱ ስቃይ የበዛበት ሊሆን ይችላል። ሌላ ተጨማሪ ምልክቱ ድርቀት ሊኖር ይችላል። ድርቀት ኮንስቲፔሽን የምንለው እሱም እንግዲህ እንደ አንድ ከዚህ ጋር ተያይዞ የሚመጣ ምልክት ተደርጎ ይወሰዳል። የብልት ፈሳሽ ሊኖር ይችላል። ዘላቂ የሆነ የማያቋርጥ የብልት ፈሳሽ ሊከሰት ይችላል። በመጨረሻ መካንነትና የጽንስ ማቋረጥ ሊያስከትል ይችላል። በወቅቱ ታይቶ በወቅቱ መታከም ካልቻለ መካንነትና ብዙ ጊዜ ምክንያቱ ያልታወቀ የጽንስ እርግዝና መቋረጥ ሊፈጠር ይችላል። እነዚህ ናቸው እንግዲህ ሊታዩ የሚችሉት ነገሮች። እንግዲህ እዚህም ፋይብሮይድስ ምርመራ ዘዴ ወይም ዳያግኖስ ሜትድ የምላቸው ይህ የማህፀን ፋይብሮይድ በመደበኛ ሂዳለ ወይም ፐልፊክ ኤግዛም ሊለይ የሚችል ሲሆን በደንብ እርግጠኛ ሆኖ ለማየት ደግሞ የደም ምርመራ ሊያዝዙ ይችላሉ ሐኪሞች፣ አልትራሳውንድ ሊያዝዙ ይችላሉ፣ ሌሎችም የኢሜጂንግ ምርመራዎች አሉ፣ እነሱን ሊያዝዙ ይችላሉ። ህክምናው እንደ እባጩ ቁጥር፣ እንደ እባጩ እንዳለበት ቦታ፣ እንደ እባጩ መጠን፣ እንደሚያሳያቸው ምልክቶች እንዲሁም እንደ ሴትየዋ የጤና ሁኔታ የሚወሰን ሲሆን አንዳንዴ ቀለል ያለ ከሆነ ክትትል እየተደረገ ብቻ ሊታይ ይችላል። ካለፈም ደግሞ በመድኃኒት ሊታከም ይችላል። ከዚያም በላይ ሆኖ ሌሎችን ችግሮች የሚያመጣ አይነት ከሆነ ቀዶ ህክምና ተደርጎ ሊወገድ ይችላል። ስለዚህ እነዚህ ነገሮች ሊሰሩለት ይችላሉ። ይህም የሚወሰነው እንግዲህ በህክምና ክትትሉ ሐኪሙ የሴትየዋን የጤና ሁኔታ ተከታትሎ ሲወስን ነው የሚደረገው። ሁለተኛ ጤናማ ያልሆነ የወር አበባን ከሚያመጡት ውስጥ አንዱ ውጥረትና የአኗኗር ሁኔታ ነው። እንግዲህ ውጥረት ወይም ስትረስ የምንለው ለብዙ የጤና ችግሮች መነሻ ነው። ራሱም የጤና ችግር ነው፣ ለሌሎችም ችግሮች ደግሞ አንድ እንደ መነሻ ችግር አድርጎ ይወሰዳል። ለምሳሌ ያክል ከአኗኗር ሁኔታዎች ብንወስድ ከፍተኛ መጠን ያለው የሰውነት ክብደት መጨመር ወይም መቀነስ ካለ ይህም ለወር አበባ መዛባት ሊያጋልጥ ይችላል። አመጋገባችን በተመሳሳይ የምንመገባቸው ምግቦች ይህን ሊያመጡ ይችላሉ። የአካል ብቃት እንቅስቃሴ ለውጦች፣ አሁን የአካል ብቃት እንቅስቃሴ አለመኖር አንዱ ወደ ስትረስ ወይም ውጥረት ሊያመጣ የሚችል ነገር ነው። ስለዚህ ከዚህ ጋር ተያይዞም ሊመጣ ይችላል። በተቃራኒው ደግሞ ከልክ ያለፈ ጉዞ ስናደርግ አልኮል የማይታወቅ ሰው ህመም እና ሌሎች የሴቶች የዕለት ተዕለት እንቅስቃሴ ውስጥ ያሉ መስተጓጉሎች በወር አበባ ዑደት ላይ ተጽዕኖ ያሳድራሉ። በሶስተኛ ደረጃ የምናየው ምክንያት የወሊድ መከላከያ ክኒኖች ናቸው። እንግዲህ የወሊድ መከላከያ ክኒኖች ጥቅማቸው የጎላ ቢሆንም አልፎ አልፎ ደግሞ የጎንዮሽ ተጽዕኖ አላቸው እና ከእነሱ ጋር ተያይዞ ክኒን ሲወሰድ አልፎ አልፎ እንዲሁም ደግሞ ክኒን ሲቋረጥ የወር አበባ ዑደት ሊረበሽ ይችላል።
አንዳንድ ሴቶች የወልድ መከላከያ ክኒኖችን ካቋረጡ እስከ 6 ወር ድረስ የወር አበባቸው መደበኛ ያልሆነ ሊሆን ወይም ላይታይ ይችላል። ለምሳሌ ፕሮጀስትሮን ብቻ የያዙ የወልድ መከላከያ ክኒኖችን የሚወስዱ ሴቶች በወር አበባ መካከል የደም ፍሰት ሊኖር ይችላል። የወር አበባም ደግሞ ከነካቴው ሊጠፋ ይችላል። በአራተኛ ደረጃ ኢንዶሜትሪዮሲስ ወይም ኢንዶሜትሪዮስ የምንለው በእንግሊዘኛውም ኢንዶሜትሪዮሲስ የምንለው ነው። ይህ እንግዲህ ማህፀን ውስጥ ያለው የኢንዶሜትሪየም ቲሹ በየወሩ እየተሰባበረ ከወር አበባ ጋር በፍሰት መልክ ይወጣል። ነገር ግን አንዳንድ ጊዜ ኢንዶሜትሪዮሲስ የምንለው ከማህፀን ውስጥ ካለው የማህፀን ክፍል ጋር ተመሳሳይ የሆኑ ሌሎች ከማህፀን ውጭ የሚያድጉበት ሁኔታ ይኖራል። ይሄ እንግዲህ ይሄም የሚከሰተው ኢንዶሜትሪዮሲስ የሚከሰተው እነዚህ ቲሹዎች ከማህፀን ውጭ ማደግ ሲጀምሩ ነው። እና ብዙ ጊዜ የኢንዶሜትሪየም ቲሹ ከኦቫሪ ወይም ከማህፀን ቱቦች ጋር ተጣብቆ ይከሰታል። አንዳንድ ጊዜ ደግሞ አንጀት ወይም ሌሎች ከፍንጣጣና ከማህፀን መካከል ባለው ቦታ የሚገኙ የታችኛው የምግብ ሽንት ወይም ጋስትሮኢንተስታይናል ሲስተም ትራክት አካላት ላይ ሊበቅል ይችላል። ሌላውን ለምክንያት የሚወሰደው ለተዛባ የወር አበባ ምክንያት PID የምንለው የፐልቪክ ኢንፍላማቶሪ ዲዚዝ ነው ሲተነተን። ይህ እንግዲህ ሞሮፍ ከአባላዘር በሽታ ጋርም ተያይዞ ይመጣል። ብዙ ጊዜ ሴክሹዋል ትራንስሚትድ ነገሮች ይበዙበታል። የሚመጣው በባክቴሪያ ምክንያት ነው። በባክቴሪያ የሚመጣ ሲሆን እንግዲህ የሴትን ልጅ የመራቢያ አካል ክፍል ያጠቃል። በግብረ ስጋ ግንኙነት ወቅት ነው እንግዲህ ብዙ ጊዜ ወደ ሴቶች ብልት የሚገባ፣ ቀጥሎም ወደ ማህፀንና ሌሎች ብልት ክፍሎች ይዘልቃል። የፒአይዲ ምልክቶች የምንላቸው ከሴት ብልት እንግዲህ ውስጥ ደስ የማይል ሽታ ያለው ፋውል ስሜሊንግ እንለዋለን በሜዲካል ተርም፣ ከባድ የሆነ ፈሳሽ ይከሰታል። ሌላው መደበኛ ያልሆነ የወር አበባ ይከሰታል። ሌላው በዳሌ ወይም ፐልቪክ እና በታችኛው ወድ ክፍል ውስጥ ህመም ይመጣል። እንግዲህ ወዴን ቆርጠኛ የሚሉት ማለት ነው። ሌላው ትኩሳት፣ ማቅለሽለሽ፣ ማስታወክና ተቅማጥም ሊከሰት ይችላል በዚህ በፐልቪክ ኢንፍላማቶሪ ዲዚዝ ላይ። ቀጥለው የምናየው ሌሎች የወር አበባ መዛባት መንስኤዎች የሚባሉት ከጠቀስናቸው ውጭ የማህፀን ወይም የማህፀን በር ካንሰር ካለም የወር አበባ ሊዛባ ይችላል። የምንወስዳቸው መድኃኒቶች በተለይ ስቴሮይድስ የምንወስድ ከሆነ እንዲሁም ደም መርጋትን የሚከላከሉ መድኃኒቶች ለምሳሌ እንደ አስፕሪን አይነት ማስታገሻዎች እነሱን ከወሰድ ሊዛባ ይችላል። ሌላው የጤና ችግር ወይም ሜዲካል ዲስኦርደር ካለብን ለምሳሌ የደም አለመርጋት ችግር ካለብን፣ የታይሮይድቲ መጠን ማነስ ወይም መብዛት፣ ሃይፖታላመስ ይህን የሚቆጣጠረው ትልቁ ሆርሞን ነው እሱ አካባቢ ችግር ካለ የፒቱታሪቲ ማለት ነው። ሌላው ከእርግዝና ጋር ተያይዞ የሚመጡ ችግሮች ናቸው። ውርጃ ወይም ከማህፀን ውጭ መጸነስ ካለ ሊመጣ ይችላል። የአባላዘር በሽታ ሊያመጣ ይችላል። እነዚህ እንግዲህ ተጠቃሽ ምክንያቶች ናቸው። እነዚህን እንግዲህ ከላይ ያሉትን እንደ ምክንያት ከተጠቀስን ቀጥለው የምናየው ምን ምን ምልክቶች ይታያሉ ነው። ያው ከላይ የጠቀስነው ቢሆንም ጠቅልል ስናደርጋቸው እንግዲህ በእነዚህ ምክንያቶች የወር አበባ ዑደቱን ጥሶ ሊመጣ ይችላል። ተዛባ የወር አበባ ያለው እንግዲህ መደበኛ ያለው ከ21 እስከ 35 ቀን ውስጥ ባለው ከ3 እስከ 7 ቀን የሚፈስ ብለን እነዚህን ክራይቴሪያ ሳያሟላ ከ21 ቀን በፊት ከ35 ቀን በላይ ከቆየ እና ከቀድሞ ከመጣ እንዲሁም ከ8 እና ከዚያ በላይ ቀን መፍሰስ የሚታይ ከሆነ ወይም ከ3 ቀን በታች አንድ ቀን እንዲሁም ሳይፈስ የሚታይ ከሆነ እንዲህ አይነት ነገሮች ካሉ የወር አበባ ተዛባ እንላለን። ይህ በሚኖርበት ጊዜ እንግዲህ አንዱ ምልክት ነው። ሌላው ህመምና ቁርጠት ነው። ከልክ ያለፈ ቁርጠት በተለይ ሆድ ቁርጠቱ አንዳንዶች ላይ እንዳውም በቃ ድብርትና ተስፋ መቁረጥ ከዚያም ያለፈ አላስፈላጊ ውሳኔዎችን ሁሉ በቃ ራስሽን አጥፊ ያለኝ የሚሉ ውጦች ሁሉ አሉ እና እንዲህ አይነት ከባድ የሆነ የህመምና ቁርጠት ስሜት ሊያመጣ ይችላል። ድብርት ሊኖረው ይችላል። ተስፋ መቁረጥ በቃ እኔ በቃ ምንድነው ሁሌ እንደዚህ ሁኜ ምናምን የሚሉት ነገር አለ። የራስ ህመም ሊያመጣ ይችላል። ሌላው የኢሞሽን ስቴቢሊቲ አለመኖር መረበሽ ሊያመጣ ይችላል። ከዚያም ሲያልፍ ደግሞ ሆድ መንፋትም ሁሉ ሊያመጣ ይችላል። እንግዲህ እነዚህ ጠቅለል ያሉ ናቸው። ሌሎችም እንደየሴቶች ባህሪ የተለያዩ ምልክቶችን ያመጣል። እነዚህ ከብዙዎች ትንሾች እና ኮመን የተባሉትን ጠቅሼ ያመጣኋቸው። ይህን ካልን እንግዲህ ስለ ምልክቶች በአምስተኛ ደረጃ የምናየው የልየታ ዘዴዎች ወይም ዲያግኖሲ ሜትድስ ኦፍ የሚኒስትሪያል ዲስኦርደር የምንለው ነው። የመጀመሪያው እንግዲህ ጥልቅ ታሪክ ወይም ዲቴል ሜዲካል ሂስትሪ የምንለው ነው። ያ ማለት
ስለሚያደርጋቸው ነገር ከቤተሰብ ታሪክ ራሳቸው ከዚህ በፊት ያላቸው የጤና ሁኔታ ታሪክ ዝርዝር ባለ ሁኔታ ከሐኪሙ ጋር የሚነጋገሩበት ነው። ከዚህ በተጨማሪ ደግሞ የአካል ምርመራ ይደረጋል። ፊዚካል ኤግዛሚኔሽን ብለው እንግዲህ ሐኪሙ የሚፈልጋቸው ምልክቶች አሉ፣ በእይታ በሰውነት በመርመር የሚያውቃቸው ምልክቶች አሉ። ስለዚህ እነሱንም ተጠቅሞ ይለካል። ሌላው የደም ምርመራ ነው። በደም ምርመራ እንደዚሁ የምናያቸው ነገሮች ከሆርሞን ጋር የተያያዘ፣ ከባክቴሪያል ኢንፌክሽን ጋር የተያያዘ ሌሎችንም ነገሮች ለመለየት የደም ምርመራ ሊደረግ ይችላል፣ የሆርሞን ምርመራ ሊደረግ ይችላል። ሌላው ደግሞ አልትራሳውንድ ምርመራ ሊኖር ይችላል። ሂስተሮሶኖግራፊ የምንለው ደግሞ ያው ሐኪሞች ናቸው በእርግጥ የሚጠቀሙት፣ እሱ ሊኖር ይችላል። ላፕራስኮፒ ሊኖር ይችላል። እነዚህ እንግዲህ ኢንዶሜትሪያል ባዮፕሲ እንግዲህ ያው የኢንዶሜትሪያል ብዛቶች ካሉና ከእሱ ጋር ተያይዞ ቸክ ሊደረጉ የሚገባቸው እንደ ካንሰር ምናምን ያሉ ነገሮች ለመለየት ይሰራል። እነዚህ እንግዲህ ዳይሊቴሽን ኮሩቴጅ ይህም በተመሳሳይ የሆነ ቲሹ ስንፈልግ የሆነ ነገር ለማድረግ ሐኪሞች የሚጠቀሙበት ነው። እነዚህ እንግዲህ ዘዴዎች ናቸው። የሁሉም ሰው ላይ ይተገበራል ማለት አይደለም። እንደ አስፈላጊነቱ፣ እንደ የወር አበባ አይነት መዛባት አይነቱ፣ እንዲሁም እንደ ሙያተኛው ያሉ አቅርቦት ቁሳቁሶች እና የፈለገው ማየት የፈለገው የልየታ ዘዴ የምንጠቀምባቸው ዘዴዎች ናቸው። የልየታ ዘዴውን ይህን ያልካል፣ ቀጥሎ የምናየው እንግዲህ የተዛባ የወር አበባ ሕክምና ዘዴዎችን ነው። ሕክምናው እንደ ችግሩ ምክንያት፣ እንደ ሴትየዋ የልጅ ፍላጎት፣ ምክንያቱም የማህፀን እስከ ማውጣት ድረስ የሚደርስ ነገር ሊኖር ስለሚችል የልጅ ፍላጎቷ መዳሰስ አለበት፣ ሌሎችም ምክንያቶች የሚወሰድ ሲሆን ከአኗኗር ለውጥ እስከ መድኃኒትና ሰርጂካል ሕክምና ይደርሳል። እንግዲህ ሕክምናው ለምሳሌ የአመጋገብ ለውጥ ስንወስድ ቁርጠትና ሌሎችን ምልክቶች ለመቀነስ ጨው መቀነስ፣ ካፊን ያለባቸው ነገሮች መቀነስ፣ ስኳር መቀነስ፣ አልኮል አወሳሰድን መቀነስ እንደ አንድ ህክምና ዘዴ ይወሰዳል። ሌላ የመድኃኒት ህክምና ነው። ማስታገሻ መድኃኒቶችን መጠቀም ያስፈልጋል። በጣም ህመሙ ሲጨምር ለምሳሌ እንደ ኢፑፕሮፊን ይሆኑ ነንስቴሮዳል አንቲ ኢንፍላማቶሪ ዲዚዝ የምንላቸው እነሱ ይታዘዛሉ። በተጨማሪም ደግሞ እንደ አስፕሪን ያሉትን ደግሞ እንዳይወሰዱ ይመከራል። ምክንያቱም የደም መርጋትን ስለሚከላከሉ አላስፈላጊ ፍሰትን ስለሚያመጡ ማለት ነው። ሌላው የሆርሞን ህክምና ለምሳሌ ሆርሞናል የወሊድ መቆጣጠሪያዎችን ኤስትሮጅን እና ፕሮጀስትሮን ያላቸው የኮምባይንድ ኦራል ኮንትራሴፕቲቭስ የምንለው ለምሳሌ እንደ አንድ ሩትን ልንጠቀመዋለን። ምክንያቱም ይህ የወር አበባ መዛባቱን ያስተካክላል ተብሎ ስለሚወሰድ ማለት ነው። ሌላ ሳይክሉን ያስተካክለዋል። ሌሎችም የሆርሞናል ህክምናዎች አሉ። የሶስተኛ ደረጃ የሰርጂካል ህክምና፣ ሰርጂካል ወይም ቀዶ ህክምና ነው። በዚህ እንግዲህ ባጮች ያበጡ ቢናይን የሆኑ ነገሮች፣ ትመሮች፣ ቁስለቶች ካሉ ከእነሱ ጋር ተያይዞ የወር አበባው ከልክ ያለፈ የሴትዮዋ ጤና ላይ ችግር የሚፈጥር ከሆነ ያንን ለመከላከል እንግዲህ በሰርጂካል ኦፕሬሽንም የሚሰሩ የህክምና ዘዴዎች አሉ። ዝርዝር የህክምና ዘዴዎች ጋር እዚህ ላይ አናወራም፣ ምክንያቱም ይሄ ለጠቅለል ያለ ግንዛቤ እንጂ ሞር ወደ ህክምና ሄዳችሁ አስፈላጊ ነገሮችን እንድታገኙ ነው ይህንን ገለጻ እያደረኩት ያለው። ስለዚህ ዝርዝር ህክምና እዚህ ላይ አላወራም፣ ምክንያቱም አላስፈላጊ እውቀት ደግሞ አላስፈላጊ ውሳኔ ስለሚያመጣና ሰው ወደ ህክምና መሄዱን ትቶ አላስፈላጊ ነገሮች እንዳያደርግ ጥንቃቄ ለማድረግ በማሰብ ነው። ስለዚህ ከዚህ በመቀጠል ጠቅለል ያሉ 15 ሙያዊ የጥንቃቄ ምክሮችን እዚህ ላይ ማንሳት እፈልጋለሁ። የእነዚህ ችግሮች ከገጠመዎት ወደ ህክምና ቦታ ሄደው ሐኪም እንዲያማክሩ ነው። እንግዲህ ተዘናግተው ቤቶ እንዳይቀመጡ ነው እነዚህን ማንሳት የፈለጉት። የመጀመሪያው እንግዲህ የወር አበባ ከ11 ዓመት በታች ባሉ ህፃናት ጋር ከታየ ወዲያውኑ ወደ ህክምና ሄደው የምክር አገልግሎት ያስፈልጋቸዋል እና ቶሎ ወደ ህክምና እንዲሄዱ እንመክራለን። ሁለተኛ፣ አንዲት ወጣት 15 ዓመት ሞልቷት የወር አበባ ማየት ካልቻለች ይህም አንዱ ወደ ህክምና ተቋም ሂዶ የምክር አገልግሎት የሚያስፈልገው ነው። በሶስተኛ ደረጃ ወጣት ሴት ጡት ማጎጥበት ከጀመረች በሶስት ዓመት ውስጥ የወር አበባ ማየት ካልጀመረች ይህም የህክምና ምክር አገልግሎት የሚያስፈልገው ስለሆነ ወደ ህክምና እንዲሄዱ እንመክራለን። በአራተኛ ደረጃ የወር አበባ የጀመረች ወጣት ለተከታታይ ሶስት ዓመት እና ከዚያ በላይ የተዛባ የወር አበባ ከቀጠለባት ይህም የምክር አገልግሎትና ሌሎች ተጨማሪ ምርመራዎች ስለሚፈልግ ወደ ህክምና እንዲሄዱ እንመክራለን። ሌላው ህመሙ የዕለት ከዕለት እንቅስቃሴን የሚገድብ ከሆነ በዚህ ምክንያት
ስራና አቋርጠን ወደ ምንተኛ ከሆነ የምርመራ ስለሚያስፈልገው ወደ ህክምና ቦታ እንዲሄድ እንመክራለን። ሌላው በህመም ማስታገሻ ነው ማስታገስ ካልቻለ በሰባተኛ ደረጃ በከወር አበባ ጋር ትልቅና የረጋ ነገር ከፈሰሰ ብዙ ቀደም እንግዲህ እንደ ገለጻው እንደነሳ ነው ጤናማ የወር አበባ የረጋ ነገር የሌለው ፈሳሽ ነገር ነው ብለናል። ነገር ግን የረጋ የጓጎለ እንዲሁም የሚሸት ነገር ካለው ፋርዘር ምርመራ ስለሚያስፈልገው እንደ አይነት የሚገጠማቸው ወቶቻችን ተሎ ወደ ህክምና እንዲሄዱ እንመክራለን። ሌላው የሆድ ቁርጠት ከተለመደው ጊዜ ውጪ ከወር አበባ በፊትና በኋላ ከታየ እንግዲህ በወር አበባ ጊዜ ያለው እንዳለው ነው። ከወር አበባ በፊትና በኋላ ደግሞ የሆድ ቁርጠት የሚታይ ከሆነ እሱም ተጨማሪ ምርመራ ስለሚያስፈልገው ወደ ህክምና ተቋም እንዲሄዱ እንመክራለን። የወር አበባ ለ8 ቀንና ከዚያ በላይ ከቆየ ይሄም ሌላው የሚያስምክንያቱም ረጅም ጊዜ የደም ፍሰት ለደም ማነስ ከዚያም ጋር ተያይዞ ለሌሎች ችግሮች ስለሚያጋልጥ ወደ ህክምና ዶክተር መደረግ ያስፈልጋል። ሌላው ሞደስ እንግዲህ አንዲት እናት ሞደስ ለረጅም ሰዓት መጠቀም የለባትም። ምክንያቱም ለረጅም ሰዓት ከቆየ ፈሳሹ አለ ከሱ ጋር ተያይዞ ለሌሎች ተጨማሪ የኢንፌክሽን ተጋላጭ ስለሚያደርጋት በየ3 ሰዓቱና ቢበዛ በየ4 ሰዓቱ ሞደስ እንድትቀይር እንመክራለን። ነገር ግን ከልክ ያለፈ ፍሰቱ ጨምሮ በየ1 ሰዓት በየ2 ሰዓቱ እንድትቀይር የሚያስገድዳት ከሆነ በዚህ ሰዓትም ተሎ ሄዳ ወደ ህክምና ቼክ መደረግ ያስፈልጋታል። ሌላው ድካም ማለት ድብርት፣ የአተነፋፈስ ችግር እንዲህ አይነት ነገሮች የሚሰሙ ከሆነ እንግዲህ የደም ማነስ ምልክቶች ናቸው። ብዙ ጊዜ ከአይረን ዲፊሽንሲ ጋር ተያይዞ የሚመጡ የደም ማነስ ምልክቶች ናቸው። ስለዚህ እነዚህ ካሉ ወደ ህክምና ቦታ ሄዶ ቼክ መደረግ ያስፈልጋል። ሌላው ያልተለመደና ብዙ ፍሰት ከታየን እንግዲህ መደበኛ ብዙ ጊዜ የሚፈሰው ፍሰታችን እናውቃለን በኤክስፒሪያንስ፣ ከዚያ የተለየ ፍሰት ከታየን እሱን ሄዶ ቼክ ማድረግ ያስፈልጋል። ሌላው በግብረ ስጋ ግንኙነት ወቅት የደም ፍሰት ከታየን እንግዲህ በግብረ ስጋ ግንኙነት ፍሰት ይኖራል ተብሎ አይገመትም። ነገር ግን በዚህ ጊዜ የሚታይ ከሆነ ሌሎች የጤና ችግሮች ከሱ ጋር ተያይዞ ሊኖር ስለሚችሉ ሄዶ ቼክ ማድረጉ የተሻለ ስለሆነ ቼክ እንዲደረጉ እንመክራለን። ሌላው ከወር አበባ ሰዓት ውጪ የደም ፍሰት ከታየ መደበኛ ውጪ የሚሆን የተለየ ነገር ካለ እሱን ቼክ እንዲደረጉ እንመክራለን። በመጨረሻ ደግሞ ከርታት በኋላ የደም ፍሰት ከታየ ሄዶ ቼክ ማድረግ ያስፈልጋል። እነዚህን እንግዲህ ትኩረት ሰጥታችሁ እንድታዋቸው እመክራለሁ። አጠር ባለ መንገድ ይሄን ነው ይመስላል የዕለቱ ገለጻዬ። ሰብስክራይብ አድርጋችሁ አሁንም ሰብስክራይብ ማድረጉን አትርሱ። ላይክ እና ሼር አድርጉ ምክንያቱም ለሌሎች ወገኖቻችን የሚደርሳል። በተጨማሪም ሁሌ የምንለቃቸው ቪዲዮዎች እንዲደርሷችሁ የኖቲፊኬሽን ምልክቷ ላይ ኦል የምትለውን ይጫኑ። ስለተከታተላችሁ እናመሰግናለን። ይህ የማህበረሰብ ጤና ቲዩብ ነው። ሰላማችሁ ይብዛ።